ምንም አዲስ መፍራስ ለክሪማን ይረቱ ለማሊክ ተማን ወማኑራይ ነይ ኑረሰማ አዲስ መፍራስ ለክሪማን አዲስ መፍራስ ለክሪማን ይረቱ ለማሊክ ተማን ወማኑራይ ነይ ኑረሰማ የይብራለም ቤት ነው ልልስ እስቲ ራስሽ ዳገኘሽ እንደና ቆየሽኝ እንደምን አለሽ ባለው ሰላም ነው እንደምን አለሽ ወይ ወይ እንዴ እንዴ ዳንሱ ቀረና በቃ ልብስ ይደነሳ እንደ ጉድንም ይደነሳውና እንደምን አለሽ እግዚአብሔር ይመስገን ይብራለም በጣም ጠፍተሻል አለ ለመጠፋሽ ጊዜ ካየንሽ 90ዎቹ ላይ አይደል የ90ዎቹ ላይ የነበሩ አብዛኛው ሰው ያስታውስሻል በውዝዋዜ አይደል ያልነበርሽበት የሙዚቃ ክሊፕ አልነበረም በደንብ ደሞ ህዝቡ ጋር ይደረሹ በመናሉሽ ረታ አዎ በአብነት አጎናፍር ሱዳንኛ ዘፈን አዎ በቻቺ በቻቺ ዘፈን በጣም ብዙ ሙዚቃዎች ላይ አይደል በተለይ ያቺ ቀጭን ሰውነትሽ እኔ ራሴ አይረሳኝ ማስታወሳለሁ እስካሁን ድረስ እንደ ትላንትና ነው ትዝም ይለኝ አለ እኮ አስቀምጨዋለሁ የታለ የታንቺ ራስሽ የለሽም በጣም ረጅም ጊዜ ሆኖሻል ያው አሁን ትንሽ ወደዚህ ወደ ልብሱ አካባቢ መጥቼ ነው ይሄ ማንቺ ሰራለሁ አዎ ያሁን ለራሴ የሰራሁት ነው በአብዛኛው የውዝዋዜ ልብስ ነው የምሰራው ለውዝዋዜ የሚጠቀሙበት ልብሶች የሚጠቀሙበት ልብስ ሰራለሁ ባህላዊ ነው ማከራያለሁ ያው የባህል ልብስ የባህል ውዝዋዜ የሚሰራበት ልብስ አስተንላለሁ አዝ ይሄ ባህላዊ ሆኖ ዘመናዊ ባህል በዘመናዊ ተቻለው ይመስላል አይደል ባህል ዘመናዊ ተደርጎ ነው ይሄ አሁን ጨርቁ ባህል ነው የጋቢ ጨርቅ ይመስላል ነው ይሄ እንደ ስካርፕም የሚጠቀሙት የሚሰራ ሻርፕ ነገር ነው እሱን ነው ወደ ቀሚስ የቀየርኩት ከዛ ይሄ የተለጠፈ የሚሰጣ እንደዚህ በቅርጹ ተቆርጦ እንደዚህ ይለጠፋል እንደዚህ ሰራለው በአብዛኛው ግን የውዝዋዜ ልብሶችን ነው ማዘጋጀው አከራያለው ክሊፖች ሲሰሩ በብዛት ከኔ ልብስ ይከራያሉ ዳንሱ ቀረ ወይስ አለ እየሰራሽ ነው አይ አልቀረም እየሰራው ነው የት ነው ታዲያ መሰለኝ አገር ፍቅር ስለዚህ ይብራለም ትዝታሽ ወደ አለበት ልጅነትሽ ወደ አለበት አሁን እንዳልሽኝ ደግሞ አሁንም ወደ መሰሪበት አገር ፍቅር እንሂድ ታዲያ ደስ ይያለኝ ደስ ብሎኝ ነው የምንሄድ እሺ እንሂድ እሺ በጣም አምሮብሻል ልብስሽ እንግዲህ ምን ይደረግ ወለሽ ነው ይሄ ራስሽ የሰራሽው ልብስ አብትክ አይ ዋዘጂ ነው ማሰራው ነው ያው መኪና ስለሌለኝ ግን ይሄ ዲዛይኑ ምናምን ያንቺ ነው አው እንደዚህ አልኩኝ ይሄ በጣም ነው የሚያምረው በጣም ዘንጠሻል እንግዲህ ይሁን ይሄን ይመስላል ለዚህ ነው የጠፋ ነው አይ ቆንጆ ስራ እየሰራሽ አው እሺ ይብራለም አሁን ደሞ የብዙዎች የጥበብ መጀመሪያቸው አገር ፍቅር ቲያትር ነው ይላሉ አንቺም ቀደም ስናወራም ይያልሽኝ ነበር አገር ፍቅር ቲያትር ቤት ያደክሽበት አሁንም አላቆምኩም እዚህ እየሰራው ነው ብለሽኛል አገር ፍቅር ስትመጪ ስትደርሺ ምን አይነት ስሜት አለ እኔ እዚህ ቤት ስመጣ በ1990 ዓ.ም ሰኔ ወር አካባቢ ላይ ነው የመጣሁት ለአዲስ አመት ዝግጅት ላይ የደረሱ ነው የመጣሁትና ስትገቢ ከበር ገና በቃ ከበብ ውስጥ ትልልቅ አርቲስቶች ነበሩ ነፍሳቸው ይማረ ነሙናይ ነበሩ ነኩንዬ ችሮታው ከልካይ እና ቤተምትም ብዙ ነበሩና የነበረው ነገር ያው ያስፈራሻል አዲስ ስለሆንሽ ተፈራያለሽ በር ላይ ትቆሚያለሽ ምታሳዝኝውንሽ ምትቆሚውና ከአንቺ ኮይ ሳንክሪ ተዋቂ ነበርሽበት ዜና አቋረጥኩሽ ይቅርታ ገጠናዎች በደንብ ሰው የሚያቀሽ ሰዓት ነበር 90ዎቹ እና አንቺን ስትመጪ አልተቀበሉሽም በደንብ ብዙ ሰው ያቀሽ ስለነበር አይ እዚህ ቤት ከስጀምር ብዙ ጓዜን ስጀምር እዚህ ቤት ነው የጀመርኩት መጀመሪያ ከዛ በፊት ታወቅኩት እዚህ ቤት ከገባው በኋላ ነው የመጀመሪያ ያሳወቀኝ የቀለጠው መንደር ነው ስለዚህ ከመታወቅሽ በፊትም ከ90ዎቹ በፊትም እዚህ ቤት ሰሪ ነበር ማለት ነው 90ዎቹ ላይ ነው የገባው ልክ በቀዝ ገባሽ ወደ አሁን የታወቅሽው ማለት ነው የታወቅኩት ያው የቀለጠው መንደር የሚባል ያው እንግዲህ ባለ ዝነኛው ቲያትር አለ እዛኛው ላይ ያው አጋጣሚ ነው ስገባ ይወጡ ልጆች ነበሩ በነሱ ተተክቼ ገብቼ ስሰራ በቃ ጥሩ ነገር ስለነበረ በዛ የተነሳ ነው የታወቅኩት
ስለዚህ ሀገር ፍቅር ላንቺ ያደክሽበት በደንብ ከሰው ጋር የተገናኘሽበት ቤትሽ ነበር ማለት ነው? አዎ ቤቴ ነው። ያው የተወለድኩበት ወይ ወድሜ ሊጨርስኩት እዚህ ነውና ጥሩ ነገር ነበረ። ጥሩ ስራ የጥሩ የስራው ጊዜ በጣም ደስ የሚል ጊዜ ነበረ። አሁን ሀገር ፍቅር ምን ትሰሪያለሽ? አሁንም የምሰራው ሀገር ፍቅር ባህሉ ዝዋዜ ነው። ባህሉ ዘመናዊ ዝዋዜው ቀረ? አልቀረም። ያው እንደ አየሩ ሁኔታ ነው የሚወሰን። ግን አብዛኛው ዘመናዊ ሙሉ ለሙሉ አሰራ። አሁን ዘመናዊ ስሰራ አጭር ልብስ ይለበሳል ምናምን። ያው ከኔ ጋር ስለማይሄድ ያን ቀጭን ነበር። አሁን ትንሽ ጨምረሻል። ሰውነትም ስለጨመርኩ አጭር ልብስ አለብስም። ባህል ግን በደንብ እሰራለሁ። ባህላዊ ይብራለምን በጣም የምናቃት በእኔ እንኳን ከማስታወሳቸው የአብነት አጎናፍር ሱዳንኛ ዜማ ተወዳጅ ዜማ ነበር በጊዜው። የምናሉ ሽረታ መራክን አሎችም ሜልክን አላምንም አይሸነፍ ልቤ መጓዝህ ለምኔ አሉታ ከክፍህ ነው አትራቅብኝ ካይኔ። ዳንሳችሁ ድች ድች የምትለው ምናምን ትዝ ይለኝ ነበር አይደለ? ሰው በደንብ የሚያስታውስሽ በሱ ነበረ። የአብነት አጎናፍር አለ፣ ብዙ የቻች ታደሰ ይሄ ቶሎ ቶሎ ፊትሽ ላይ የሚመጡት የሉም? እነሱ ነው እንጂ በጣም ብዙ ዘፈኖች ላይ የሙዚቃ ክሊፖች ላይ እናቀሻለን። ለአንቺ ግን የትኛው የተለየ በጣም ወደው ስራዬ የምትዩ ወይ ማስተርፒሴ? ብዙ አንዳንድ ሰው እንደዚህ የተለየ ስራ ሲኖረው ማስተርፒሴ ይላል። ና የአንቺ ማስተርፒስ የትኛው ሙዚቃ ነው? ላጣላሽ አይደለም። አይ እንግዲህ እኔ ሁሉንም ስራ ጥሩ ነው ብዬ ነው የሰራው። ግን የተለየ ልብሽ ይሄኛው ሙዚቃ ለኔ የተለየ ትርጉም አለው ወይም ከሆነ ጊዜ ጋር ታያይዥና የተለየ ስሜት ያለው ሙዚቃ ላንቺ የትኛው ነው ወይም የትኛው ዳንስ ነበር? የምናሉ ሽረታ። የምናሉ ሽረታ አይደል? እኔ ማረሰው ይሄ ከነ ሙዚቃ ሁሉ ነው ማስታወሰው። የምናሉ ሽረታ ነው። ስለዚህ ያ እንግዲህ በቁጥር ባላስታውሳቸው ምን ያህል ሙዚቃዎች ላይ ሰርተሻል? ብዙ ክሊፖች ላይ ሰርቻለሁ። በቁጥር ያው ብዙ ናቸው። ከ50 በላይ ይሆናል። ከ50 በላይ ዘፈን ከሰራሽ እንግዲህ ሀብታም ሆነሻል ማለት ነው። አይደመርሽ ባለ ብዙ ነው። አይ አይደል እንዲሁ ያው ተመልካቾች እንዴት ናት እንደው ነገር ማለት ነው። እኛ ተወዛዋዦች ጋር ስትመጪ በክፍያ ደረጃ እንኳን ብዙ የሚያረክ አይደለም። እንደ ልፋታችን አናገኝም። የሚከፍለንም ሰው የለም። አይፈልጉም መክፈል። ለምን ብዙ ተወዛዋዦች በደንብ ሙዚቃውን ድምቅ የምታደርጉት እናንተ ናችሁ። ክሊፖቹን ስናየው ያው ከክሊፑን አድማቂዎች እኛ ብንሆንም ክፍያው ላይ ያው እንግዲህ እንደው እነሱን ብትጠይቋቸው የተሻለ ይመስለኛል። ለምንድን ነው የሚለው ምክንያቱም ለእኔም ይሄ ጥያቄ ነው። ብዙ ጊዜ አይተሽ እንደሆነ እንሰራለን፣ ብዙ ቦታ ላይ ታይናለሽ። ግን ብዙም ሰው የሚረዳው እንደሚከፈለን ነገር እኔም እንደዛ ነበር። ብዙ ክፍያ ሳይሆን ተመጣጣኝ አይደለም፣ ከምንሰራው ስራ ጋር ተመጣጣኝ አይደለም የሚከፈለው ክፍያ። ውዝዋዜ አድካሚ ነው፣ በእርግጥ ምንም ጥያቄ የለው። እኔ የምናሉሽን በደንብ ባስታውሰውም ህዝቡ ጋር ግን በደንብ የደረሰ ወይም አንቺም የሚያስታውሱሽ ደግሞ ከዛም ባለፈ በአብነት ዘፈን ነበረ። አብነትም በደንብ ይታወቅ ነበር። ያ ሙዚቃ ደግሞ የመጀመሪያ ሱዳንኛ ሙዚቃ ይመስለኛል። እና እስቲ ያን ሙዚቃ ለመስራት ያን ክሊፕ ላይ ለመስራት እድሉ እንዴት አገኘሽው? እንዴት ተሰራ? ያው አብነት በመጀመሪያ የጓደኛዬ የባል ወንድም ነው። በእንደዛ ነው የተገናኘ ነው። ያው እሱ እኔን ሲያናግረኝ እኔ ደግሞ ጓደኛዬን ይዤ ሄድኩኝ። ቀረጻው ሸራተን የተቀረጽ ነው። ሸራተን ፋውንቴኑ ጋር ነበር አይደል የተቀረጸ? ሸራተን እንትን ውስጥ ጋዝ ላይት ውስጥ ነው የተቀረጸ። ኦ ነው ፋውንቴኑ ውጭ ላይ የለም ነበር? ውጭ ላይ አልተቀረጸም፣ ጋዝ ላይት ውስጥ ነው የተቀረጸ ነው። እና እንግዲህ ያው እንዳየሽው ጥሩ ስራ ነው። ጥሩ ስራ ነው። በደንብ ሰው አይን ውስጥ ገብቷል። ሰው ውስጥ ገብቶ በደንብ ያስታውሰዋል ሰው። ስለዚህ ይብራለም ትንሽ ስለ ዘጠናዎቹ ትንሽ ተጫውተናል። አሁን ደግሞ ቀጣይ ፕሮግራማችን የአንቺ ጋር የት ናት እንዴት ናት ልል ስለሆነ የመጣሁት አንቺ ምሪኝ። እንግዲህ ቀጥሎ ምንድን ነው የምናደርገው? አሁን ትንሽ ውዝዋዜዎችን ስልጠና እናደርጋለን፣ ፕራክቲስ እናደርጋለን። አሁን ወደዛ እንሂድና ልብሳችን ቀይረን። እሺ። ስለዚህ እኔም አብሬ ነው የምቀላቀል። አዎ ትቀላቀል። ኧረ ዛሬ እስክርታችን የማሞጣው ትታያለሽ። Yeah, do it, everybody, come on. Oh, my, do it, I need to do it.
ገርምሽ ነገር ቆንጆ ጊዜ ነበር። ምንም ጥያቄ የለው። ዳንስም ደንብ እንደማልችል አይቻለሁ። ምን ያህል አድካሚ እንደሆነ ማይቻለው እነት ለመናገር ሩቆነሽ ተሰርቶ ያለቀለት ነገር ስታዩ ቀላል ይመስላል። ክብደቱን እኔ በዚህ በትንሽ ደቂቃ ውስጥ እንኳን ማየት ችያለውና አሰብኩት እናንተ ደግሞ ያን ጊዜ ምን አይነት ጉልበት እንደነበራችሁ አሁን እንኳን ያለሽን አይቼ በጣም እየተገረምኩኝ ነበር። ሳናወራ ግን ቅር እንዳይለኝ ሲሄድ ዝም ብዬ እንዳይሆን ስለ ቤተሰብ አላወራንም። የቤተሰብ ሁኔታሽ ምን ይመስላል? አገባሽ ወይ ወለድሽ ወይ? ያው ባለትዳር ነኝ፣ አንድ ልጅ እናት ነኝ። እህቴ እኔ ልጄ አንድ ላይ ነው የምንኖረው። ልጅሽ ስንት አመት ሆነው? ልጄ 11 አመት። የ11 አመት ልጅ አድርሰሻል? አይ በጣም ጥሩ ነው ያለሽ። እኔ ጉልበትሽ ራሱ ገርሞኛል። ቅድም ስንደንስ በደንብ እንደ ድሮ ነው፣ የድሮውን ያስታወሽኝ። ያው በጣም ነው የምወደው። ደግሞ አፍሪካ ዳንስ በጣም ስለምወድ በቃ ከአሁኖቹ ጋርም በጣም መስራት የምፈልገው ስራ ቢኖር ከዳንስ ውስጥ አፍሪካ ዳንስ ነው። እሺ ይብራለም፣ ጥሩ ጊዜ ነበረን፣ ቆንጆ ጊዜ ነበረን። የት ናቸው ብዙ የጥበብ ሰዎች የሆነ ሰዓት ላይ በተከታታይ በደንብ እናያቸውና ይጠፉብናል። አንቺም አንዷ ነበርሽና የት ናቸው ስንል ይኸው አግኝተንሽ ዛሬ ይዘንሽ መተን አብረን ጥሩ ጊዜ አሳልፈናል። ስለነበረን ጊዜ አሁንም በድጋሚ ከልብ አመሰግናለሁ። በቀጣይ ስራሽም መልካም የስራ ጊዜ እንዲሆንልሽ እመኛለሁ። አመሰግናለሁ። እሺ ይብራለም።